ሰላም ጤና ይስጥልኝ ተመልካቾቻችን እንደምን ቆያችሁ ፉትቦል ዝማዎች ነን በሌላ የቡና ጨዋታ አናላይሲስ ተመልሰናል ከቡና ሰማይ ስር ጋር በመተባበር ይሄንን አናላይሲስ ይዘንላችሁ ቀርበናል ኢትዮጵያ ቡና ሲዳማ ቡናን ያስተናገደበትን ጨዋታ ተንተና ይዘንላችሁ ቀርበናል አብራችሁ እንድትቆዩ ግብዣችን ነው ኢትዮጵያ ቡና ካለፉት ጨዋታዎች ካረጋቸው ጨዋታዎች በመጠኑ የተቸገረበት ጨዋታ ነበር የሲዳማ ቡና ጨዋታ ምክንያቱም የኢትዮጵያ ቡና ከዚህ በፊት ሲገጥሙት የነበሩት ክለቦች በሎብሎክ የሚጫወቱና በተደራራቢ የተከላካይ መስመር ነበር ኢትዮጵያ ቡናን የገጠሙት እና አሁን ግን ሲዳማ ቡና የተለየ ፈተና ይዞለት ነበር የቀረበው እና ሲዳማ ቡናም በተወሰነ መልኩ ቡናን በጨዋታ ብልጫ ይዞበታል 54% የኳስ ብልጫ ነበረው በጠቅላላ በጨዋታ ፖዚሽን ሲዳማ ቡና ኢትዮጵያ ቡና በመጠኑ ኳስ ለቆ ነበር በዚህ ጨዋታ ላይ አማኔልን ይዞ አለመግባቱ ኢትዮጵያ ቡና ትንሽ ኳስን ተቆጣጥሮ ለመጫወት ሲቸገር አስተውለናል ነገር ግን ሄኖክ ዲልቢ ነበር ይዞ የገባው የሌላ አይነት ሚና ያለው ተጫዋች ነበር እና ሄኖክ ዲልቢ ለኢትዮጵያ ቡና የመከላከል ቅርጽ ትልቅ ሚና ነበረው በጨዋታው ላይ በተጨማሪም ኳሶችን ወደ በዲያጎናል ኳሶች ሲጫወት አስተውለናል በጣም ዳይሬክት ፉትቦል ነበር የሚጫወተውና ኢትዮጵያ ቡና በተሻለ ወደ ጎል ቶሎ እንዲደርስ ሚናውን ሲወጣ አስተውለናል ለመጀመሪያ ለማየት የመረጥነው በጨዋታው ሂደት ላይ የኢትዮጵያ ቡናን የመከላከል ቅርጽ ለማየት ነው እንሞክረው ኢትዮጵያ ቡና እንደምትተውት በመስሉ ላይ እንደምትተውት በጣም ስቴብል የሆነ የተከላካይ መስመር ነበረው የተረጋጋና በቀላሉ ብሪች የማይደረግ የተከላካይ መስመር ነበር ይዞ የገባው እና በቀላሉ ሲዳማ ቡና ይሄንን የተከላካይ መስመር ሰብሮ ለመግባት ሲቸገር አይተናል ይሄ ነው የሚባለው ሙከራ በበረኛው ላይ ከቦክስ ውጪ ነው እንጂ ቦክስ ውስጥ ዘልቆ በመግባት ከባድ የሚባል ሙከራን ሲያደርጋል አስተዋልንም እና ኢትዮጵያ ቡና በመከላከሉ ረገድ በጣም ስኬታማ ምሽት ነበር ያሳለፈው ፕረስ ያደርጉም ኳስ ለመጠቀም በሚሞክሩበት ሰዓት በጣም ውጤታማ ነበሩ እና ኢትዮጵያ ቡና በዚህ መልኩ በጣም የተሳካለት ነበር ማለት እንችላለን አብዱል ካሪም ድንቅ ፓስ በጣም ወርልድ ክላስ የሆነ ፓስ ያረጋለት በዚህ አጋጣሚ በጣም በትልልቅ መድረኮች ላይ የምናያቸው አይነት ግሩም ፓስ ነበር ያሻገረለት የመስፈንም የጨዋታን ኳስን የማንበብ ብቃት እዚህ ላይ መነሳት የሚገባው ነው የአብዱል ካሪምን እንቅስቃሴ ያስተውሎ በሚገርም ስፕሪንት ነበር ከተከላካዩ ጀርባ በመሮጥ ኳሷን ያገኛትና ግሩም ጎል ነበር ያስቆጠረው ማለት እንችላለን ይሄ የቡናን የማጥቃት እንቅስቃሴ ምን ያህል የተደራጀና በደንብ የተጠናና የተሰራበት እንደሆነ የሚያሳይ እንቅስቃሴ ነበር የአብዱል ካሪምና የመስፍን ደሞ መናበብ ለኢትዮጵያ ቡና በጣም እንደ ትልቅ አድቫንቴጅ ነው አዲስ ቡድን እንደመሆኑ መጠን እንደዚህ አይነት ሊንክ አፕ ሲኖር የቡድኑን እድገት በደንብ ያሳድጓል ያፋጥነዋል ማለት ነው እና በጨዋታው ሂደት እንደተመለከት ነው ሄኖክ የአማኔልን ቦታ በሚገባ ተወጥቷል ማለት እንችላለን ይሄ ደግሞ ለቡና የማጥቃት ትልቅ አጋጣሚ ነበረው ኢትዮጵያ ቡና በዲያጎናል ፓሶች ዊንግ መስመሮቹን በደንብ በጫላ ተፊታ እና በብሩክም ከቦክስ እየወጣ እየተጫወተ ስለነበር በብሩክና በጫላ ተፊታ ኳሶችን ሲጠቀም አስተውለናል በሁለቱ መሃል የነበረው ኮምቢኔሽን የሚመስል ነበር ሄኖክ ከአማኑኤል በተለየ መልኩ በተለየ ዳይናሚክስ የኢትዮጵያ ቡናን የማጥቃት እንቅስቃሴ ሲያግዝ አስተውለናል ማለት ነው በጨዋታው ሂደት የኢትዮጵያ ቡናና የሲዳማ ቡናን አንዳንድ ስታቶችን ለመመልከት እንችላለን ለምሳሌ የሂት ማፓቸውን ብንመለከት በዚህ ጨዋታ ላይ ኢትዮጵያ ቡና ያው ሂት ማፑ ላይ እንደምትመለከቱት መሃል ሜዳው ላይ አልነበረም ኳሱ በብዛት እንትን ላይ ነበረው የኢትዮጵያ ቡና የራሱ ሜዳ ላይ ብዙ ኳሶችን ፖሰስ አርጓል ነገር ግን ለአደጋ የሚያጋልጠውን ነገር ሲያረጋል አየን በጨዋታው ላይ ካለፉት አመታት በጣም የተሻሻለው ቡና በራሱ ሜዳ ላይ ኳስን ሲጮት ራሱን ለአደጋ አጋልጦ አይደለም ይጮተውና ይሄ ትልቅ ነገር ነው ይሄ ትልቅ ኢምፕሩቭመንት ነው በአዲሱ ቡድን ላይ እንደምታዩት ማል ሜዳው ላይ ኳስ ብዙ ማንሸራሸር አልቻሉም ነበር ኳሶች በረጃጅሙ ረዘም ባሉ ኳሶች ይጣሉ ነበር ዲያጎናል ኳሶች ይጣሉ ነበር ዳርና ዳሩ ሞር እየተጠቀመበት ነበር ቡና በዚህኛው ጌም ላይ የግራና የቀኝ ፍላንኩን በኃይለ ሚካኤል ረዳትነትና በመስፍንና በኃይለ ሚካኤል እንዲሁም ጣላ ተሽታና አስራት የነበራቸው ኮኔክሽን እንዲሁም አብዱል ካሪም
ብሩክ በየነም ወደ መሃል እየገባ ኳስን እየተቀበለ ሲጮህ ነበርና ኢትዮጵያ ቡና በዚህ መልኩ ነበር ጨዋታውን ተቆጣጥሮ ቴምፖን ተቆጣጥሮ ሲጮህ የነበረው ማለት ነው። በአንጻሩ ሲዳማ ቡና በደንብ ሜዳውን ፕሮሰስ አርቆ ተጫውቷል። ነገር ግን እንደምታዩት ይትማቆደ እንደምታዩት የኢትዮጵያ ቡና ቦክስ ስር ያን ያህል ተጽዕኖ የሚፈጥር እንቅስቃሴ አልነበረውም። አብዛኛው የሜዳ ክፍል ሸፍነው ቢጮቱም የኢትዮጵያን ቡና ያው እዚህ ጋር ቀየም ያረጋው ይትማፑ ላይ በደንብ ፕሮሰስ የተደረገበት ብዙ ኳስ የተያዘበት ቦታ ነው። ነገር ግን የኢትዮጵያ ቡና ኦፖነንት አፍ ላይ ገብቶ ሲዳማ ቡና ቢጮቱም የኢትዮጵያን ቡና ቦክስ ጥሶ መግባት አልቻለም ነበር። ይትማፑ ላይ እንደምታዩት የቡና ዲፌንስ ላይን እጅግ በጣም ጠንካራ ስለነበር ያንን ሰብሮ መግባት ሳይችል ቀርቷል ማለት ነው። ሌላው እዚህ ላይ ማየት የምንችለው የፓስ ኔትወርካቸው ነው። አሁን ኢትዮጵያ ቡና የፓስ ኔትወርኩን ካያችሁት በዳር ላይ የነበረ አሁን ይሄ ቦል ዳርጎ የሚያሳየን በደንብ ፓስ ኔትወርኩ በደንብ ብዙ ኳስ የተቀባበሉትን ነው። በአስራትና በጫላ መሃል በጣም ብዙ ኳሶች ከ11 በላይ ኳሶች ቅብብሎች ነበሩት እና ይሄን ቦል ዳርጎ የሚያሳየን ያንን ነው ማለት ነው። ቡና እንደምታዩት ኳስን በደንብ ኔትወርክድ በሆነ መልኩ ነበር ሲቀባበል የነበረው። ትራንዚሽኖቹን ማየት እንችላለን። የኳሱን ትራንዚሽኖች በዚህ መልኩ ማየት እንችላለን። እዚህ ጋር እንደምትመለከቱት በመስፍንና በአብድልከሪም መሀል እንዲሁም በአስራትና በጫላ ተሽታ መሀል ብሩክ ከነ አስራት እየመጣ ኳሶችን ለመቀበል ጥረት ሲያደርግ አስተውለናል። በጨዋታ ሂደት ሁለቱ ሴንተር ባኮች እንዴት ኳስን ለመመስረት ከበረኛ ጀምሮ ኳስን ለመመስረት እንዴት ፉልባኮቹን ሪች የሚያደርጉበትን ኤሪያ በዚህ መልኩ ማየት እንችላለን ማለት ነው። ቡና በዚህ መልኩ ነበረ ጨዋታውን ተቆጣጥሮ የወጣው። ድንቅ የሚባልም እንቅስቃሴ አይቷል። አማካይ የቡና ይሄን እዚህ ጋር የምታዩት ማፕ አማካይ የቡና ተጫዋቾች የቆሙበት ቦታ ነው። በጨዋታው ሂደት የቡና ተጫዋቾች መሀል ሜዳው ላይ እንዴት በእነ ሮቤል እና በእነ ፉልባኮቹ መሀል ያለውን ኔትወርክ ማየት እንችላለን። ቡናዎች እንዴት አቬሬጅ ቦታ ፖዚሽን አያያዛቸው ማለት ነው በጨዋታ ሂደት ምን ያህል ፖዚሽናል ፕሌይ የነበራቸው እዚህ ላይ ነበር ማለት ነው። ይህንን ቴምፖን ተቆጣጥረው ጌም ኮንትሮል አድርገው ያው በፖዚሽናል ፕሌይ ጌሙን ተቆጣጥረው የወጡበትን መንገድ ማየት እንችላለን። የሲዳማን ቡና በአንጻሩ ስታዩት መሀል ሜዳ ላይ እጅግ በጣም የተጠቀጠቀ ነበረ። የሲዳማ ቡና ኦፌንሲቭሊ አታኪንግሊ ትራንዚሽናቸውን እንትን ለማለት መሀል ሜዳውን ነበር ጠቅጠቅ ብሎ ሲጮቱ የነበረው። ቡናዎች ግን በአንጻሩ ካያችሁት ፍላንኮቹን ለመጠቀም ፉልባኮቹን ዋይድ ለጥጠውት ነበር ሜዳውን እና ይህም ለሲዳማ አስቸጋሪ ነበረ። የቡና የፉልባኮች ሜዳውን ዋይድ ለጥጠው ስለሚጮቱ በተለያየ አጋጣሚ ከጀርባ ኳሶች ሲጣሉ ኳሶች በአንድ ፓስም በዲያጎናል ፓሶችም በኒኖክ ዲያጎናል ፓሶችም በተለያየ አጋጣሚ ጥሰዋቸው ሲገቡ ያየ ነው። ኃይለ ሚካኤል እና መስፍን የነበራቸውን ኔትወርክ ያንን የኳስ ቅብብሎች ያየ ነው። የሲዳማ አቬሬጅ ፖዚሽን መሀል ሜዳው ላይ በደንብ ተጠቅጥቆ የቆመ ስለነበረ ከኋላ ክፍተቶችን ፍላንኮቹ ላይ እና ከኋላ ክፍተቶችን ይፈጥር ስለነበር ነው እና በዚህ አጋጣሚ ኢትዮጵያ ቡና ጨዋታውን በዚህ መልኩ መቆጣጠር ችሏል። ሌላው ማየት የምንችለው የጎል ሙከራዎችን ነው። በአሁን እዚህ ላይ እንደምታዩት የጎል ሙከራ በግራ በኩል ያለውን ብናይ አሁን የቡናን የጎል ሙከራዎች ማየት እንችላለን። የተወሰኑ የጎል ሙከራዎችን ያደረገው 6 የጎል ሙከራዎችን ያደረገው 0.72 ኤክስጂ አስመዝግቧል። ኢትዮጵያ ቡና ኤክስፔክትድ ጎል በሬሾ 0.72 ነበረ። የሲዳማ ቡና 14 ሙከራዎችን ነበር ያደረገው። 14 ሙከራዎችን አድርጎ 3ቱን ታርጌት ነበር ያደረገው። 3ቱን ኳሶች በረኛው ሴቭ ያደረጋቸው ኳሶች ከቦክስ ውጭ ነበር የተመቱት። ይህ ምን ያህል ቡና ቦክሱን እንዳላስደፈረ ማየት እንችላለን። አብዛኛዎቹ ኳሶች ብሎክ ኳሶች ናቸው። እነዚህ በቀይ ትሪያንግል የምናያቸው ዋይድ ኦቨር የሆኑ ከጎል ውጭ የተጠለዙ ኳሶች ናቸው። እነዚህ በብርቱካናማ ከለር የምናያቸው ደግሞ ብሎክ የተደረጉ ኳሶች ናቸው። ኳሶቹ በተጫዋች በተከላካይ በሴንተር ባኮች ወይም በፉል ባኮች ብሎክ ሲደረጉ ማለት ነው። ኤክስጂውን እንደምናየው የሲዳማ ቡና 0.73 ነው። ከ14 ሙከራ 0.73 ነው ያደረገው። ቡና የተወሰነ ሙከራ ነው ያደረገው፣ ግን ኢላማውን ወደ ጎል የመቀየር ቻንሱ ክሬት የመደረግ ቻንሱ እጅግ በጣም ሰፊ ነበር፣ ትልቅ ነበር ማለት ነው። ኢትዮጵያ ቡና በጣም ክሪቲካል የሆነ የአጨዋወት ስልትን በመከተል ነበረ ጨዋታውን ጨርሶ የወጣው። የጨዋታው ሙሉ እንቅስቃሴ ይህንን ይመስል ነበር።